فتاين كوشنا اتشن جمرة باللفون دا ياتشوت فتاين كوشنا بفتنا يتمولانا اميازناننا اميازشنك عدسو ددراتشن لازيو ددر دمو صوست جغنو تشني زن متنال النسوم شيف عبين لين زاري فتاين كوشنا يو نوادر مات تشالوين يو نغري تولا دارو تشينا واشن نفي اسامينيه من ديوم براتشون موسيجيو لميديو قريجي مات تشالو سمي هندس ابو بارالو دقامي مات تشالو كبرتو غابتا ورزي مات تنال مرتو غابتا ناشن نفن هاندا موستي تشالو بلو مات توال استي لو عشن نف ناشوال لنا اقوى تشون ني ابراچونم لموسر ني متوت يا ابسلام غرو مبالالو فتاين كوشنا ليلى مزمريا غيزي نو سمطا يا قرو ميا بلب تودا دارچ بفتاين كوشنا اسم انكون دنا متاچو يالن لفتاين كوشنا 150 شبر زغر تزغاشتول 50 50 شبر متاچو كزي توسدالاچو نونا براچون سكو ለጊዜው እናንተ የሆነው ወይ ጨምራጭ ተወስዳላችሁ ወይ ተመለሳላችሁ ተወዳዳሪዎች ዛሬ የምትሰሩልን ክሽን ያለች ምጣፍጥ መጥቶ የሚቀምሰውን ዳኛ የሚያሳምን ቀይወጥ ነው ለቀይወጥ የሚያስፈልጋችሁን ግባት ለመውሰድ አንድ ደቂቃ እንሰጣችኋለን በአንድ ደቂቃ ውስጥ ግባቱን ወስዳችሁ መጨረስ አለባችሁ በደቂቃ ውስጥ ግባቱን ወስዶ كزي وسط يالو تاسو برو يزغابتنا كازو غبات لاي يقطات اني مرچي يفلكوتن كازاچوت لاي وسدال زغجو ناتشو عند دقيقاو جمروال ያው የመጀመሪያ ዙር ላይ ለክ ወደ ኬጁ ሜርሻላችሁ ሲባል ለክ ወደ ዳስኔ ያሰብኩት ነገር በማሪ ውስጥ ስጋባ አና ነገሮች ጠፍቶ ቢነበርና መጀመሪያ በቃ ሳቢ የነበረው በቃ በፍጥነት ሮጪ ቀይን ሰብስቤ መውጣት ነበር ቀይ ወሲሉን ቀይ ወሲ ሲመጣብ መጀመሪያ በርበሬ እንደያዝ ለካስ ብዙ በርበሬ ነበር ቀይጥኖ ሲባል በቃ በለዋቸው ማለት ነገር ብዬ ልክ ያቺ መስመር እንዳለፍኩ ጠፋብኝ ምን እንደምፈልግ ራስ አስር ሰከንድ ቀራጫዋል እንደ ኮረሪማ እንደ ዝንጅብል ነገሮችን ረስቼ ነው ወጥቶትና ያው አንዳንድ ነገሮችን ኢቭን ማማ ሳንኳን ይጃል ወጣው ነበር 9 8 7 6 5 4 3 የተረሳው ቆዎች ነበሩ ከዛ መጫረሻ ላይ ተመልሼ ወሰርኳቸው አለ ከዛ ሳያቸው ደግሞ የተወሰደብኝ ነበሩ ከዛ እንደምንም ብዬ ያስኩትን ይዤ ወጣው 2 ያስፈልጉኝ ነገሮች ይዤ ወጣው ስል ለካስ እንጀራ ያስፈልግ ነበር ناس ورسچي እንደገና አስመለስ በርታ ዘግቶ ዝንጅብል ተወሰደብኝ 1 0 አተርፈ ባያ ጉዳይ ተመልሶ ገብተ ያብ ሰላም እንጀራውን በወስድብ ዳኛው በምን ይቀምሳል እስቲ ከፍ አድርገው ቆጫት ዝንጅብል ጭውጥም ጅንጅብልም ስለያዝክ ለይታውን አንተ በሚትፈልገው መንገድ ሰራለህ አንዱ ቀመም ጅንጅብል ወስደልብሃል ለቀጣጥ ወጣ ተወዳዳሪዎች ከዚህ ቀደም በነበረው የፈታኝ ኩሽናችሁን ድድድር እንደተከታተላችሁ እርግጠኛ ነኝ በፈተና ውስጥ ተፈትና ያለፈችውና ንጌቱን አትረሷት ስለዚህ ፈታኝ ኩሽና አንዱና ዋነኛው ነገሩ ምንድነው ፈተና ነው እናንተ ያሸንፈናል ብላችሁ የምትፈሩትን ተወዳዳሪ በመናቀርብላችሁ ጫረታ ካንድ ሽብሮ የሚጀምር ጫረታ ተጫረቱና ለዛ ሰውዬ እኛ ምናጫረተው ንቃ ተሰጣላችሁ ታራግፉበታላችሁ ማለት ነው ጫረታው በአንድ ሽብር ነው የሚጀምረው ጫረታችንም ምላጭ ለኔ ቢሆን ምላጭ አሪፍ ነበር ለምዳሌ ማለት ለምላጭ አፍሮሽ ማለት ነው
ለምትፈሩት ተወዳዳሪ ይሄንን ምላጭ ሰጥፋላችሁ እሚጠቀመው በዚህ ምላጭ ነው ማለት ነው ከተፈ በሆል እንት ቢለውን በሙሉ ያስረክባል ስለዚህ ከደነዘባችሁ ብለን አምስት ምላጭ አምጥተንላችሁ ቀል ለይነት እኮ ነው አፈሮ ምላጭ ሰይ ጨረታው በጋር ተጀምሮ አንድ አንደስ አንድ ሽብር 50 50 ሽብር ነው ያላችሁ ይቆጠርልኝ እንዴ ምን ነው አንድ አንድ ሺ 100 አንድ አንድ ሺ 100 አቤ የመጀመሪያው ጨረታ ላይ ምላጭ ወረኔ ሲመጣ ብዙም አልፈራው ነበር ምክንያቱም የተፈጨ ስጋ ነበር ያስኩትኝ ሽንኩርቱንም ያው ቢያንስ ነገር አይመጣ በብሌንደር ማፍጫት ይችላል ነበርና የመጀመሪያው ጨረታ ላይ ብዙም አላስፈራኝ ነበር እሱ 1200 1200 አንደስ ያብሳላ አይ ያብሳላ ምናልባት በመላጨ መከፈልም ዲኖሬው ዝም ብሎ 1200 አንደስ 1 1200 አንደስ 2 ምላጭ ምናምን ሲባል አይ ምላጭ ቀላል ነገር ነው ምናምን ብዬ ነበር 1500 500 ያ አብሰላ አንዳስ 2000 እንዴ እንደዚህ በቀላሉ አትላቀቁ 2000 2000 ብሏል አንዳስ በመላጭ ነው ተከትፉት ለቀዩ ደግሞ ሽንኩርት አለ ስጋ አለ እሱንላ ግምት ውስጥ አስጊ ያስገባችሁ እንዴ በጥርሳችሁ መክተፍ አይቻል ከባድ ከባድ ነው ስለዚህ 2000 አንደስ 1 2000 አንደስ 2 በመላጭም ተከትኩ ነው 2100 አቤት በመቶ በመቶ ጫጣሰኝ መጨመራችሁ ለማይቀር ለቁጣር ወይስ 2100 አቤት አንደስ ያሰበል ያብሰላም መጨረሻ ላይ ነው 3 ልልስል ነው ያብሰላም ሁሉ ይጨመራል ያብሰላ 2400 2400 ያብሰላ ስለዚህ በምን አባት ነው 3001 3000 ብሏል ሰምታችሁ 3002 3000 ወይኔ ጉዴ አሞል ንገርም 4000 ብር 3 ልልስን ካፌ ላይ ሳል ጨርሰው 14000 ብር ብሏል 14000 ያቺ 100 ብር ሊጨምርብኝ ነው አስቡቴ አቤል ያቺ 100 ብር ሊጨምርብኝ አርቀም አርገ ጨምር 4001 አንደስ አራሱ ማ 4000 ያልኩ 4001 አላልኩ ቁጥሩ ነው ቁጥሩ እሺ እሺ ከባ 100 ብር ሊጨምርና ምን ችግር የለም 4001 አንደስ 4500 ሰይ ተመስገን አምላክ 500 አረጋ 400 ጨምሮ 100 ብር ብር ሊጨምር 4500 ብሏል አቤል አቤል ልብ እየገዛል ያብሰላም መጨረሻ ላይ 500 ይጨምራል እርግጠኛ ነኝ ታዝዛላችሁ ታሳት ጨምራላችሁ በስንት ታሲዛላችሁ 4500 ጨምራ ታሲዛለ አቤል 1 4500 አቤል 2 የመጀመሪያው እንትን ጫራታ ምላጭ ነበር እኔ በምላጭ ከመሰራማ ብዬ አሸነፍኩኝ 6000 አ እኔ በጣም የሚያስገርም አይነት ጫራታ አለ ባንድ ግዜ 1500 ብር ጨምሮ 6000 ብር ያለው ሃንደስ ያማል ለሃንደስ እኔ ቶሎ ቶሎ 1 2 3 ብዬ በቆጠሩ ላይ ደስ ይለኛል አጨማመሩ ደስ ይላል የፈራው ተወዳዳሪ አለ ማለት አረቃው ነው የፈራው 6000 ብር ሃንደስ 1 6000 ብር ሃንደስ 2 6000 ብር ሃንደስ 3 በዛሬው የፈታኝ ኩሽናችን የመጀመሪያው ጨረታ አሸናፊ በ6000 ብር ሃንደስ ነው ሃንደስ 6000 ብር ቆጥረ ትመጣና ምላጭን ወስደ ለፈለከው ሰው ትሰጣለህ ሃንደስ ጨረታውን ስላሸነፍክ እንኳን ደስ አለ እኔም ምለው በዚህ ነው የሚሉት ስለዚህ በጋድ ግን ህዝብ ማወቅ ያለበት ምንድነው ያሸነፈኛል ብለ የፈራው ተወዳዳሪ ነው የምትሰጠው እሺ
እናንተም ደግሞ ሊከፋችሁ አይገባም ፈርቷችኋል ማለት እስቲ ግባታችሁና ዲል አይ አይ ያብሰላም ሰጠት ከዛ በኋላ በደም እየሰራ እሱ ደሞ በቃ የሆነ ሐሳቡ መጣለትና የተላየ ስቴፖች ተጠቅሞ መስራት ሲጀምር ከዛ አስፈራኝ ለሱ ይሰጥ የተፈጨ ስጋን ያዙ ስለዚህ ምንም አይጠቅሙ ለሱ ይሰጥ ካፓድ ደከርና ይሄን ከ100 ይጨምር የነበረው የተፈጨ ስጋ ይዞ ነው እንዲ ክሽን ያለች ቀይወጥ ለመስራት 30 ደቂቃ ተሰጥቷቸዋል ውድድሩ ተጀምሯል ጀምሩ ከባድ ነበር እዛ በመላጭ ቆርጣለሁ ብዬ ያው ምጄ ትንሽ ተነካካች ምናምን በዚህ አጋጣሚ በፈጣኝ ኩሽና ውድድር ላይ መወዳደር የምትፈልጉ ኤፍኬን አስቀድማችሁ በ7696 ኤፍኬን አስቀድማችሁ ላኩልን ኑና ተወዳደሩ ቻሌንጅ አንፈራም ፈተና አንፈራም ምትሉ ኑና እንያችሁ ግን እኮ እሱ በመላጭ እና አንተ አቤል ኦልሞስት እኩል ናችሁ እኮ አንተ በቢሉ አሽንኩርት ላይ ናችሁ ልታችሁ እንጂ የተከተፈ ሽንኩርት ብቻን መግዛት ማትችለው ያብሰላ ግባት ግን አንዳቹ ካንዳቹ መሸጥ መገዛዛት ትችላላችሁ ያብሰላ የተፈጨ ስጋ ከሸጠለ ከአቤ መግዛት ትችላለህ ሸጣለ አ ያዋጣኛ አቤ ቻ መሸጥ ትችላለህ ደ ያዋጣኛ አምስት የተፈጠዘኝ ነው አምስት ምን የተፈጨ ስጋ ለመግዛት ያሰላም አምስት ብሏል አምስት ምን 5000 5000 50000 5000 5000 አዎ 5000 ብር አይ ወጣኝ 1000 ብር እንኳን አልተገዛም የተፈጨ ስጋ 4000 ብር ጨምሮ ሰጠ ብትሸጥለት ምን አለ ያው ሁኔታው አይዋጣም ያስፈራለም ያው በዚህ ሁላ ፈተና መሃል ካሸነፍክ መቼም ያብሰላም እንዴት እንደማጨበጭብ ካስኮ ግባት ላይ ተቀንሶባት 5000 ብር ሰጠን ይተብላል እንደገና በመላጭ እንድትከፍ ተደርጋል እድል ካንተ ጋር ከሆነች እንዴት እንደምታሳፍራቸው ለማየት የቀረን 25 ደቂቃ ብቻ የበላይ ለእናንተ ሽንኩርቱን ፈጨው አይኔኝ የነገርኩት ድርስ ለምን በርበሬውን ስጋውን ቀበዩን ፈጭተው ወጣታረገው ምዛው አንድ ላይ ሽንኩርት በጁስ መልክ ያየውበት መጀመሪያ ቀን ነው ታዲያ እንት ሽንኩርቱ ተፈጨ ስጋው እንዴት ይሆናል ስጋ በ7500 ብር 7500 አ 7500 ልሽጥልኝ ያለ ነው አት እንት ያብሰላ ፈጨው እኮ ስንት ሽንኩርቱ እ ሽንኩርቱ እኮ ፈጭቶታል ለምን ያገው እንዴ እንዴ ብርን ከፍለ ምላጭ አሸከመው ከፈለገ በ7500 ስጋ መግዛት ይችላል ተረብስ አት ምንም ቀመም አላስኩ ቀመም አላስኩ እኔ አላስኩ
ከዛ አንዴ ማማሳ ያለባስ እሱ ማማሳ ማን ነበርም በጭም ማን ነበርው እንግዲህ እንዴ ቸክላ ደስ አስከደ ምን እንደሚያረጋው እና ያለ አንደስ አቤ ላቤ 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 የቀረ ነገር ይለማል ያስቀረው ነው ታርጓል እንግዲህ በፓን ነበርም ሰራው ሸክላድስት ሲልክ እኔ ጋር ሲመጣ ያው አንደኛ ለመጋለም ጊዜ ፈጅ ነበር ስለዚህ እሱኛው ራሱ ጊዜ ውስጥ ነበር ጨረታው ተፋፍሟል ውድድሩም አንገት ለአንገት ተናንቀዋል አቤል በምሉ ላይ ማስል ነው ግን አቃጥለኝም በለካላክ በጅማ ማሰል ማንም አይከለክ በጣት አልሙኒየሙን ስትለማው አልሙኒየሙን ደም ትንሽ ተጠቅመኛል እንደማማሲያ ማርጌ ለመጠቀም ሞክሬ ነበርና ያው ጫራት ሁለተኛ ጫራታ ላይ የሸክላ ድስቱ ትንሽ ቻሌንጅ አርጎ ነበር በዚህ አጋጣሚ ከተሰጣችሁ 30 ደቂቃ ላይ 15 ቷን ተጠቅማችሁ 15 ይቀራችሁ ባይዘው ለኔ አሪፍ ነው አሪፎን ብዙ ይሰርተ ነበር ከዚህ በፊት የሰራው እንግዲያ ነኝ ጀት ነው አረ ያሬ ማማሲያ ሰራለሁ ገባ ፈጠጥኩ ማለት ያ ሰላም አንተ ጋር 3000 ብር አለኝ ግን ጨርስ ብዬ ነው የረሳሁት እንዳይመስል
እንደዚህ በቢሎም አይቆጥም በመላጭ አሪ ቆረረ እስቲ እቲ ቁጣ አሽ ቁጥሩ ያልተረከበም ቁጥሩ ያልሰጠም ባለ ሰባሰ ቸገር የለው ማስ 3000 ነው እንጂ እጁን ይጣጣም ነው ጥሩ ነው ለከራጁ 7 ደቂቃ ነው በ3000 ብር ያልተፈጨሽን ቁጥታለሁ ወንድም አብናቂው ሳትፈጨት ከሸጥከለታ አረ ተፈጭታል ከዚህ በላይ እንዴ ተወዳዳሪ ነው በጣም አደገኛ ሰው ቴንኪው የሚገርማችሁ ነገር ምንም ፈተና በታበዙበት ግን ጨርሷል ምግቡን ሰርቶ ያብሰላም ዋው ዋው ቆም ነበር ያለ እንት ማንካው ላይ ያዘጋጀ ነው ለሚቀምሰው ሰው በምንድን ነው እናንተ የሚቀምሰው ማንካ ተገዛላችሁ ስንት ሸጣል ተወሰነ ገዛው አስመለ አንተ ብዙ ሹካል በሹካው ታሰው አስከደር እኮ ማንካ ስንት ትገዛለህ አንተ ሳይገባ ወጥስ አ ይገውጥ üst? አይ አንተ አይኖርም? አ? አንተ ማንካ አይኖርም ወይስ ይለው? አይኖርኝ። አይ ቶቶ አልፈልግም። ቶቶ ችግር የለው። የቸኮልኩት አቤል እንዴት አድርጎ ከድስት üst እንደሚያወጣው ለማየት ነው። ነይ ምን ፈልክ? ነይ። አለ ሞልቷል ገባ። አራት ደቂቃ ብቻ ይቀራል። ይህ ፈታኙ ኩሽና ነው። ቀማሹ እንዲቀላል ሰው እንዳይመስላችሁ በማያው የተካነ ጥሩ ወጥ ለይቶ የሚያቀ ነው ግን ወጥ አለ ወይ ነው ዛሬ ስማ ግን እየሰማችሁ ለደቂቃ 40 ሰከንድ ላይ ውሃ እየጨመርከ ነው አይ ኖርማል ደጋ ካንደ ሰው እንደፈለግ ማንም መሳሰለ አንተ ግን ወንድ ነህ በዚህ ሁላ ፈተና አልፈ ምንም ተፈተንክ ደሞ ድረፈር እንድትላለፈው ሁሉን ፈጭተህ ነው ባብ ሰላም ደሞ ትገውን አይተዋል በስሏል አንድ ደቂቃ ይቀራል ወይ ግዲ ያብ ሰላም ብቻ ነው መጨረሱን ያስታወቀው ወገቤን አደረቸው ከነሸክለው ለምን አታቀርቦ ተሞክረኛ አይሆንም እንደዛ እንዴት ተብሎ ምገርም 20 ሰከንድ እየቀረው ገለበጣል ከሽን ያለሽ ግን የማን ነው ጥያቄው እሱ ነው ያብ ሰላም እኔ ቀድመ ጨርሳለሁ አንደስ ግን ዳኛው ምን ይላል አንተ ጨርሳለህ 10 9 8 7 6 5 4 3 2 1 0 በሰዓታችሁ ባግባቡ ጨርሳችኋል አሁን በፈታኙ ኩሽናስም መልካም እድል እንመኝላችኋለን ዳኛው ይመጣል ይቀምስና የተሸነፈ ባዶ ኪሱን እንደዚህ ያለ ወደ ቤቱ ይሄዳል ውድ የኢቢኤስ ቤተሰቦች ፈታኙ ኩሽናችን የመጀመሪያው ዙር ውድድር በሚያስጨንቅና በሚያዝናና ሁኔታ አልቋል ሶስቱም ተወዳዳሪዎቻችን 47 ሺህ ብር እጃቸው ላይ ይዘዋል የሚቀምስልን ምግባቹን ከተማችን ውስጥ ከታወቁ ስመጥር ሼፎች አንዱ ነው ሼፉን ወደዚህ እንጋብዘዋለን ሼፍ ሄኖክ እንኳን ወደ ፈታኙ ኩሽና በሰላም መጣ እንኳን ደህና ቆያችሁኝ ሼፍ ሄኖክ የማን ምግብ ማን እንደሆነ ማን የቱን እንደሰራ ያቀም ግን ለቀዮት ቀረብ ይላል ቀዮት ይላል የሚለውን ወጥ ቀምሶ ይነግረናል እንብላለ እኔ አልባ እኔ በለው አብራችሁ እዚ ይሄን ሁሉ ፈተና አልፎ የማን ገበታ ነው ዛሬ የሚያሸንፈው? በእግዚአብሔርና በሼፍ ሄኖክ እጅ ነው ያለው ይሄ። የኔ ልብ ድው ይበላችሁ።
ቀላል ቀማሽ አይደለም ከሚቀጥለው ወጥ ጋር እንዳይጋጭበት ነው ሙልጭ አርጎ በውሃ ጥፍቶ የሚቀጥለውን ይቀምሳል እርግጠኛ ነኝ የሆነ ሰው አሁን ማን እንደሆነ አልናገርም ወይኔ ማንካውን በገዛሁት ምናምን ያለ ነው ሼፍ የሆነው በማንካ መውጣቱ ይያየ አብርሰን ተሸናፊና አሸናፊውን ለማወቅ የቀረነ የመጨረሻው ገበታችን ነው ይሄ ሼፍ ሄኖክ እንኳን ወደ ፈታኝ ኩሽና በሰላም መጣ። እንኳን ደህና ቆየ። ሶስቱን ምግቦች ቀምሳል። በጣም በፈተና የተሞሉ ድድሮች ነበሩ። የማን ምግብ የቱ የማን ምግብ የቱ እንደሆነ አጣቀም። አሁን የምትነገረን ነገር ለቀዮጥ አይቀርብ ያልከውን በጅህ ይሄ ኮኔ ይሄ ብለ ተገላግለናል። ፊታችሁን በታሳዝኑም እኮ አሁን የማን እንደሆነ ያቀ እንግዲህ አንድ ሰው ከመሰናበት በፊት እንደነገርከኝ ብዙ ቻሌንጅ ያለው ነው። እንግዲህ ዋናው መለከያችን ቀዮጥ ነው። ቀዮጥ ደግሞ ምን ይመስላል የሚለውን ከእናቶቻችን ጀምሮ እኛ ሙያተኞችን ጨምሮ እየሰራን የኖርነው ስለሆነ ከዛ ጋር ሊቀራረብ ይችላል የሚለውን ነው። ሞስተው ከሱ ባሻገር ደግሞ ፕሬዘንቴሽናቸውን እና ያለን አበሳሰሉን ቅመሙን እነዚህ ሁሉ ነገሮች ከግምት ውስጥ ገብተው ነው። አንዳንድ ጊዜ በመጣፈጦች አይለቀም ምግብ። ለምሳሌ እኛ ፓስታን እንሰራለን፣ ጣሊያኖችም ፓስታን ይሰራሉ። የኛ በጣም የጣፈጠ ሊሆን ይችላል እነሱ ከሚሰሩት፣ ግን ሁሉ ጊዜ መለከው ኦሪጅናሉ ምንድነው ከዛ ተነስተን ነው ምን ያው። ስለዚህ አሁንም እነዚህን ሶስቱ ምግቦች በዛ መልከ ላይ አስቀምጬ ሳየው የመጀመሪያው እዛ ጋር መጀመሪያ ቀመስኩት ጥሩ ነው። ሁለተኛው እንደዚሁ ፕሬዘንቴሽኑ፣ ሶስተኛው ላይም የፕሬዘንቴሽኑ ቴክኒክም መተሰብ ነገሮችን አይቻለሁ። ዲቴል ግን ሳልገባ እንደጣም ለቀዩት በጣም ራቅ ያለ ነው አይቀራረብም ብዬ የምለው አንዱን አንተ ነው እንደሰራው። እኔ ቀዩት ስማ፣ እኔ እኮ ባንድ ድስት ቀይና ልጫ ብር የምሰራ ሰው ሳይቀላቅ። አዎ፣ ስለዚህ ቀዩት ብቻ የሰራውን ስለሆነ ምን ነው በጣም ሩቅ የሆነው ከሶስቱ። mybunna.net ተፈጥሯዊ ኢትዮጵያዊ ቡና። mybunna.net ብለው ገብተው አሁኑኑ ማዘዝ ይችላሉ። ቢሲንካ ዋይልድ ኮፊ mybunna.net። ይሄኛው ነው በስመ አብ
አዎ ከቀዮጥነት ይልቅ ወደ ፓስታ ስጎነት ትንሽ ይተጋጋልና እንግዲህ ቻሌንጁን ሞር እናንተ ስላያችሁት በቃ እንግዲህ አቤል ና ብርን ስጥ ደግና ነው እኔ ወፈራር ጋር ማሰል ያልኩ ለዚህ አቤል ታክሲ ዛ አለ በቃ ያው ሼፍም እንዳለው ትክክል ነው ማለት ሶስ ወደ ፓስታ አነት ሊሆን ይችላል ማለት ወደ ቦሎኒዚያን ሶስ ሊሆን ይችላል ያው እኔም ኤክስፐርት ያርኩት ያው በጣሊያን ምግብ ስለዚህ ትክክል ነው ማለት ወደዛ ስለሆነ ያደግኩትኝ በዛ ወደዛ ተገፍቻለሁና ሼፍ የተፈጨ ስጋ ማረገን ያው እሱ ኦፕሽኑ ነው ያገኘው ተቀማለ ግን ያው ሼፍ ትክክል ነው አመሰግናለሁ ማለት ሚገርመን አንድ ነገር ልንገር በጣም በፈተና የተሞላው ይሄ ነበር ብዙ ፈተና ይደረሰበት በመላጭ ነው የከተፈው እና የራሱን ቴክኒኮች ተጠቅሟል ግን እንደዚህ ነው ፈተና ማይፈሩ ሰዎች እንደውም ሳይው ገና ሲጠጋ ትንሽ ከሌሎቹ ትኩረት አድርጌ ነበር እሱ ላይ ነው ምክንያቱም ቅመሙን በጣም ብዙ ነው አዎ ኮራሪማ ነበረው እሱ ነጭ ቁት የተፈጨ ነበረው ስለዚህ ለወጥ የሚቀርበው እሱ ነው አዎ እና የሰገቼ ነበረው እንደውም እዛ ጋር ይጣላል ብዬ ነበር ግን የተሻለ ሆኖ የመጨረሻው ሐሳቤን አስቀይሮኛል እንግዲህ ሼፍ ሄኖክ ቡና ሻይ እየጠጣ ውጭ ቆይደና ለሁለተኛው ዙር ደግሞ መተጥቀም ስንናል እና መሰግናለን ቴንክ ዩ ሁለተኛው ዙር ፈታኙ ኩሽና ተጀምሯል ተወዳዳሪዎች እንኳን ወደ ሁለተኛው ዙር ፈታኙ ኩሽና መጣችሁ ያብሰላምና ሃንደስ አሁን 47 ሺህ ብር እጃችሁ ላይ አለ መጨረሻ ላይ የቀረውን ብር ይዞ መሄድ ነው ታቃላችሁ ውድድሩ ፖይንቱ እሱ ግን አሁን የምትሰሩልን ስፔሻል በርገር ከቀዮጥ ወደ በርገር በርገር ለመስራት አንድ ስፔሻል በርገር የሚያስፈልገውን ነገር በሙሉ ገበታችሁ ሳህናችሁ ማሟላት አለበት ለዚህ ምን ሰጣችሁ 20 ደቂቃ ባንድ ደቂቃ ውስጥ የምትፈልጉትን ግባት ይዛችሁ መውጣት አለባችሁ ተጀምሯል ጋዳ ሰብሩ አሎጣም አሉ አሎጣም ካለ ከነገባው አትይዘውም እንዴ አኔ ያሰብኩት በቃ በርገር ስጋው ምናም ነበር ያሰብኩት እና ሶሱ ላይ ነው ያተኮርኩት ለካስ ቺፕስ ረስተናል መጀመሪያ ይመጣልኝ እንዳቦ ነው ከዛ ስጋ ያስኩኝ ምናም ነገር እዚህ ስመጣ ማዮኒዝ ቺዝ እንቁላል እንደረሳው ታውቃለህ 30 ሰከንድ ይቀራል ሀያ ሰከንድ አስር ሰከንድ ዘጠኝ ስምንት ሰባት ስድስት አምስት አራት ሶስት ሁለት አንድ እኔ በማየው ደረጃ ብዙ የጎደላችሁ ነገር ያለ አይመስለኝም አንዱ የተወሰነ ነገር የሚጎድለው አለ እሱን እንግዲህ መጫረት ሜዮስ ዳላ ያ የመጀመሪያው ዙር ጨረታ አሁን ይጀምራል ጨረታው በ3000 ብር ነው የሚጀምረው ከፊል ለፊት የምታዩት መለሰኛ መሮ
ግን እኔ መመክራችሁ ነገር በዚህ በ10 ደቂቃ ውስጥ መፍጠን አለባችሁ ከ10 ደቂቃ በኋላ ሌላ ጫራታ አለ የሚቀጥለው ጫራታ ላይ እኔ እንደሚመስለኝ ግምቴ ዝንጀሮ አዝሎ መስራት ይመስለኛል አንድ ዝንጀሮ አለ እሱም በመጥረቢያ ይሄን ከፍቶታል እኔ እንደምሰለኝ የራስን መኝታ ቤት ራስን የለሰንከው አይደል እ በርግጠኝነት መናገር ይቻላል ይሄን ለምን እንደዚህ አርገታ እንደዚህ ተረገው አይወጣም እስቱ ቲክ ሳይ ሄድኩኝ ያ ነገሩ ብዙ እኮ ያስፈልገኝ ብዙ ያስፈልገኝ ራስን ማን እ ስጋው መቀመምበት ስጋው መልስተ እ መልስተ ቺሊ ፍሌክ ምናምን ሰንት ሰንተ አንጃ አንተ አምስት አራት ከሁለት በላይ ነው ሶስት ይሰደ ምን ነው ተፈጨው በርበሬ ነው ቺሊ ፍሌክ ሁለት ሰንት ሽብር ሁለት ሺህ ሁለት ሽብር ይላል አንተ ቶቶ እሺ ዘይት ለስንት እንደገባ ሰምታለህ ያስ ያስ ከሁለት ደቂቃ በኋላ የሚቀጥለው ጨረታ ይጀምራል
30 ሰከንድ ይቀራ። እዚህ ጋር ማድረግ ይችላል እንደፈለከ። በዚህ ማልቆ ቆርጦ ጨርሻለሁ። እንዴ 10 ሰከንድ ይቀራል። 10 9 8 7 6 5 4 3 2 1 0 ፈታኝ ኩሽናችን እነተም ፈታኝና አዝናኝ በሆነ ሁኔታ ተጠናቀቀ። ሼፉ ይመጣና ይቀምሰልናል። ማን ያሸንፋል? ሃንደስ ወይስ ያብሰላ? ከደቂቃዎች በኋላ ምን ነው ይሆናል? ሁለተኛውና የመጨረሻው ዙር ፈታኝ ኩሽና በዚህ ባያችሁት መልኩ ያዝናናና ያስጨነቀ ተጠናቀቀ። ግን ዳኛው ከመምጣቱ በፊት መነገራችሁ ነገር ስፔሻል በርገር የሚባለው ነገር እንደ ድሚያችሁ ለበርገር በጣም ቀርበናችሁ ያስበይ ነበር። አዲሱ ጄነሬሽን ግን ስፔሻል በርገር የሚያሟላው ነገር አላሟላችሁ። እዚህ እናንተም ተስማማላችሁ አይደል? አዛችሁ ስትበሉ ምን እንደቀረው አሁን ቺፕስ ካርቶታል ቺዝ ብዙ የተለያዩ ነገሮች አልተሟሉ። ግን ዳኛው ሼፍ ሄኖክ ይመጣል። ሲመጣ ለበርገር ቀረብ የሚለውን በርገርን ጣም ይዟል የሚለውን ይቀምስና አሸናፊውን እንደቀድሙ ይለይልናል። በፈታኙ ኩሽናስም መልካም እድል እየተመኘውላችሁ ሼፍ ሄኖክ በድጋሚ እንኳን ደህና መጣ። ቀመስና በርገር ማይመስልን ንገረን። ይሰሩ የጠየቀናቸው ስፔሻል በርገር ነበር። እንግዲህ ስፔሻል በርገር የሚያሟላው ነገር ያላሟላም ቢኖር ግን እነዚህ ወጣቶች ታዳጊዎች እንደመሆናቸው ኢቤስ ደግሞ ከወጣትና ታዳጊዎች ጋር ሁሉ ጊዜ አብሮ ስለሚሰራ ባዷቸው ልንሸኛቸው አንፈልግም። ከሚያገኙት ላይ 10 ሺህ ብር እንቀንሳለን ስላላሟላ። ሼፍ ሄኖክ የምትነግረን ምንድነው? ጣሙ ለበርገር ቀረብ ያለው ይሄ ነው ብለ ነገር የተለያዩ ነገሮች ረስተን ነበርና ከዛ መጨረሻ ላይ ከወጣን በኋላ ትዝ ያለን እንትና ሼፍ እዚህ ሲያስተውሰን እዚህ እየሰራን ማለት ነው ከነጨራሹ አልመጣልኝ ነበር። ለበርገር ነው ለስፔሻል በርገር? ለስፔሻል በርገር እድለኛ ዛሬ ስበላል ነው እንግዲህ ታዲያስ። ጉምሩክ ከሆነ እንደዚህ የሚፈተሽው እኮ ሻንጣ ብቻ ነው። እንግዲህ ያዝ እንግዲህ አሁን ተንሸራተ ወደቀችው ዳቦ አንኔ ከመለሰ ቦታ ነበር ቦታው ነበር ቻው ቫዝሊኑ እንደ ቀባው ዳቦ ተንሸራተ ወደቀ። እዚህ ስመጣ የነበረኝ ብቸኛ አድቫንቴጅ ጨረታው ነበር። ለምን ከዛው እጪ እሱ ጋራ የነበሩ ነገሮች ነበሩና ስለዚህ እሱ ሌቨሬጅ አድርጌ መጠቀም ነበረብኝና እስኪ አላቅም ይሳካልኝ አይሳካልኝ እሱ አሁን ምን ይሆናል። ፈታኛ ደቂቃ ደረሰች። ሁለቱም በርገሮች ተቀምሰዋል። የዛሬው አሸናፊያችን የፈታኙ ኩሽና አሸናፊያችን ሃንደስ ነው ወይስ ያብሰላ? ከደቂቃዎች በኋላ ምን ነው ይሆናል? ሁለቱንም ቀምሰዋል። በጣም በፈተና የተሞላ ውድድር ነበር። ማን ምን እንደሆነ አልነግርህም በኋላ መጣየው ነው። አንዱ ጁን ታስሮ ነው የተሰራው በመጥረቢያ ከተፋለ በመለሰኛ ይቀባለ እንዲሁ ደግሞ ምንም ሳይሆን ይሰራል የተለያየ ነገር ከመቀምሰሱም ባይሻል ነበር። ታያዋለህ እኮ አሁን ቤትም አታ ታያዋለህ።
መጀመሪያ ተወዳዳሪዎቹን እንግዲህ አደንቃለሁ። በዚህ ሁሉ ቻሌንጅ ውስጥ አልፎ ይሄን በርገር ማምጣታቸው በጣም ጥሩ ነው። ሶ ሁለቱንም በርገሮች እንግዲህ የመጀመሪያ መለኪያችን የሚሆነው በርገር ጣመን እንወስደው። ከዛ በርገር ጣብን ከወሰድን በኋላ ስፔሻል በርገር የሚያደርጋቸው ደግሞ ከላይ ምን ጨምራቸው ቶፒንግ እንለዋለን እኛ። ቶፒንጎቹን ነው የምንመለከተው። ከሱ አንፃር እንግዲህ ሁለቱንም ስንመለከት ፕሬዘንቴሽን የተጠቀሙበት መንገድ እንዳለ ሆኖ እንደ በርገር ስንወስደው በርገር ላይ መግባት የሌለባቸው ኢንግሪዲየንቶች ገብተው ያገኘዋቸው አለ። አንዳንዱ ላይ የጦስኝ ሁላ ተጠቅመዋልና እንደዚህ አይነት ኢንግሪዲየንቶች ሙሉ ለሙሉ ከበርገር ጣዕም ውጪ አውጥቶን ፒዛን ወይንም ለሌላ ምግቦች እንድናስተውስ ያደርገናል። አንደኛው እሱ ነው። ከሱ ዋሻገር ግን እንደ በርገር የመጀመሪያው ቅድሚያ የምሰጠው ይሄኛው ነው። እንደ ስፔሻል በርገር ደግሞ አንም እሱ እኔ ፈታኝ ኩሽና በጣም እየወደድኩት እኔ ራሴ የተዝናናውበትና ፍርዶቹ በሙሉ ደስ የሚሉና ትክክለኛ ፍርዶ ነዋል። በፈተና ውስጥ ማለፍ ይቻላል። በፈተና ውስጥ ለማለፍ እዚኑ በ7696 ኤፍኬን ያስቀደማችሁ ሙሉ ስማችሁን የላካችሁ ኑና ተወዳዳሩ። ፍርድ ትክክል ነበር። እኔ ተማመን ነበር ጥሩ ነገር እንደምትፈርድ። እጁን የታሰረው እሱ ነው ያሸነፈው። ሃንደስ ይባላል። አንድ እጁ ታስሮ ነው የሰራው። ያውም ቀኝ እጁ። እንደገና መሮ ነበረው። መሳሪያዎቹ በሙሉ ተነስተው በመሮ በመለሰኛ ከተፈው በእንደዚህ እንትኑን ኦኒየን ሪንጉን ለመስራት በመጥረቢያ ነበር የከተፈው። ቲማቲሙንም እሱ ነው መጥረቢያ አላደረን ትንሽ አይደል ትንሽ ያው እንትን ፍለጥ ጦስኛ የጦስኛ ፍለጥ ፍለጥ አላለ አስተካከለችው እንጂ ቃናውን እኮ ከመጥረቢያው እኛው ነው የቀመስከው። ሁለታችሁም በጣም ጀግኖች ናችሁ። ውድድሩ ያስጨንቃል። ፈተና የበዛበት ነው። ውጥረት የተሞላ ነው። ግን በጣም ጥሩ ነገር ነው የሰራችሁት። ያብ ሰላም ሰጥቼ ነበር መልስልኝ። ሲቆይ አንተ እንደማይመስል መልስልኝ። ፍቃደኛ አይደለም። ምን ይደረግ እንግዲህ እዛ ጋር ዘበኛ ልጥበቃ። እሺ ያብ ሰላም እና መሰግናለን። አንደስም መልካም በሁላ እየተመኘውልህ እንኳን ደስ አለህ ይያልኩኝ። አንተ ኢቤስ ጋር እኮ እንትን ትሆን ይሻላል። አንተ እኮ ደሞዝ ቢከፈለው እኮ ይሻላል ያለች። ባለፈው 30 ሺህ ይዞ ሄደ። አሁን 47 ነው አይደል? ከ47 10 ሲቀነስ 37 67 አግኝተሃል ከኛ። አሁን ደግሞ ጨዋታ ፕሮግራም ላይ ቀረብና ደግሞ እንደዚህ ይያልክ። አይ ቦጥቡጠን እንደዚህ ይያልክ። 10 ሺህዋን አምጣና 37 ይዘህ ባለፈው ቢላ እዚህ 10 ሺህ እኔ እሺ እሺ ባለፈው ቢላውን አስሽ ቢላውስ ዳር አንደ ግን ያው ደስ ብሎኛል። ዛሬ ባለፈው ጓደኞች ነበሩ ተካፋይ ዛሬ የለም ማነው። አህ ውድ የቤት ቤተሰቦች በውድድራችን በጣም እንደተዝናናችሁ እንደተደሰታችሁ እርግጠኞች ነን። እስከ ሳምንት መልካም ሳምንት።